የአእምሮ ጤና መታወክ ምንለው ምንድን ነው? አንድ ሰው ማንኛውም ግለሰብ የባህሪ የስሜትና የአሳሰብ መታወክ ሲገጥመው እና እነኚህ መታወኮች ደግሞ የለተለት ህይወቱ ላይ ጫና የሚፈጥሩ ሲሆኑ የአእምሮ መታወክ እንዳለ አስረጅ ይሆናሉ ማለት ነው። እንግዲህ እጅግ በጣም በርካቶች ናቸው የአእምሮ ጤና መታወክ ምክንያት ብለን የምንጠቅሳቸው። እንደው አጠቃላይ ለመግለጽ ያህል በሶስት እንከፍላቸዋለን። ስነ ህይወታዊ ምክንያቶች ይኖራሉ ተጋላጭ የሚያረጉ፣ ሌላው ደግሞ ስነ ልቦናዊ የምንላቸው ጫናዎች ይኖራሉ፣ ሌላው ደግሞ ማህበራዊ ብለን እኛ ባዮ ሳይኮሶሻል በምንለው መረዳት ይቻላል ማለት ነው። እንደው ጥቂቶቹን ለመግለጽ ያህል አንዳንድ አእምሮ መታወኮች የዘረመል መጋለጥ ያለባቸው ሰዎች በዛ ምክንያት ሊሆን ይችላል። ሌላኛው ደግሞ የተለያዩ ሱስ አምጪ ንጥረ ነገሮችን በመውሰድ አንዱ የስነ ህይወታዊ አጋላጭ ከምንላቸው የሚጠቀስ ነው የሚሆነው። ሌላውም በየትኛውም አይነት መልኩ የአእምሮ ጉዳት ሲኖር፣ የአንጎል ጉዳት ሲኖር እንደዚ አይነት ችግሮች ሊከሰቱ ይችላሉ ማለት ነው። በጣም ከብዙ በጥቂቱ ነው ይሄን የገለጽ ነው። ሌላው ስነ ልቦና የሆኑ ጫናዎች ሊሆኑ ይችላሉ። ከዚህ በፊት በማህበራዊ ሁኔታ የሚከሰቱ ሊሆኑ ይችላሉ። ስለዚህ ከዚህ በፊት ጥቃት ሊሆን ይችላል፣ ጾታዊ ጥቃት ሊሆን ይችላል፣ ስለ ስነ ልቦናዊ ጫና የሚያመጣ የህይወት ውደት ውስጥ መሆን፣ እነዚህ ሁሉ ስነ ልቦና ያጋላጭ ነገሮች ሊሆኑ ይችላሉ። በጣም በርካቶች ናቸው። ጥቂቶቹን ለመጥቀስ ያህል እነኚህ አጋላጭ ሁኔታዎች ሊሆኑ ይችላሉ። ኮቪድ እና እንግዲህ አእምሮ ህመም ትስስር አላቸው። ምክንያቱም ኮቪድ-19 ዓለም አቀፍ ወረርሽኝ ነው። ለዚህ ሁላችንም የተለያዩ ምላሾች ልንሰጥ እንችላለን። ለእንደዚህ አይነት ድንገት ለሆነና ብዙ አሟጠን ለማናቀው አይነት ህመም ሲሆን ደግሞ ሁሉም ሰው መረበሽ ሊሰማው ይችላል። ያ ጤናማ ነው። ምክንያቱም ሰውነታችን ማናቀውን ነገር ወይም ደግሞ ያለው ፈተና ካለን የመቋቋም ኃይል ወይም ደግሞ ካለን ጸጋና የችግሩ ሁኔታ ያለመመጣጠን እንዳለ ሲረዳ የፍርሃት ስሜት ይሰማናል። ስለዚህ በቀጥታ ለነገሩ ትርጉም የሚሰጠው አእምሯችን ስለሆነ በዛ ጫና ውስጥ ማለፉ እርግጥ የሆነ ነገር ነው የሚሆነው። ስለዚህ ሰዎች የተለያየ ምላሽ ይሰጣሉ። ተፈጥሮ የሆነ ፍርሃት አንዳንዴ ለጥንቃቄም እንደውም ግብአት ሆኖ አደገኛ ስለሆነ እሱን ተረድተን የተወሰነ ፍርሃት ራሳችንን ቆጥበን በብልሃት እንድናልፈው ያለንን ጸጋዎች ሁሉ አንድ ላይ አድርገን በተለይ መከላከያዎቹ ላይ ጠንክረን እንድንሄድ አእምሯችን ምላሽ ሊሰጥ ይችላል ማለት ነው። ስለዚህ ከኮቪድ ያለውን ጫና ለመከላከልም ያው የሁሉም አካላችን ትብብር ቢሆንም ምሉ የሚያደርገን ልዩነት ፈጣሪ ግን አእምሯችን ነው። ስለዚህ ለአእምሮ ቀጥተኛ ትርጉም አለው ማለት ነው። ሌላው እንግዲህ በጫናው ደግሞ ማየት እንችላለን። አእምሯችን ላይ ጫና ያመጣል። ምክንያቱም ኮቪድ ከጤናውም ባሻገር ስራችንን ላይ ጫና ያመጣል። የዕለት ተዕለት ማህበራዊ ህይወታችንን ቅድም እንዳልነው ማህበራዊ መስተጋብር የምናበረታታው ነገር ነው ከአእምሮ ጤና አንጻር። ስለዚህ ያንን እንደ በፊቱ እንደለመድ ነው ላንሄድ እንችላለን። ስለዚህ ወትሮ ከለመድ ነው አካሄድ ብዙ የሚገደቡ ነገሮች ይኖራሉ። ስለዚህ ቤታችን መቆየት ሊኖርብን ይችላል ረጅም ጊዜ። ስለዚህ ስራችንን ልናጣ እንችላለን። ያ ደግሞ የሚፈጥረው ጫና አለ። ስለዚህ ኢኮኖሚ፣ ፖለቲካዊ፣ ማህበራዊ ጫና ሁላ ለአእምሯችን ትርጉም አለው ማለት ነው። ስለዚህ ይህንን ፈታኝ ሁኔታ ለማለፍ እነኚህ ሁሉ ጫናዎች አእምሮ ላይ ጫና ይፈጥራሉ። ጥቂቶች ላይ ደግሞ ይህ መጨናነቁ በዝቶ የዕለት ተዕለት ህይወታቸውን በሚያውቅ መልኩ ሊሆን ይችላል ማለት ነው። ሌላው ደግሞ ከዚህ በፊት ተጋላጭ የሆነ አእምሮ ጤና ችግር ላላቸው ሰዎች ሁሉም ላይ ባይሆንም የተወሰኑት ላይ ደግሞ እንደገና የማባባስ ሁኔታ ሊኖረው ይችላል። አንዳንድ ሰዎች ደግሞ በፈተና ሰዓት፣ በዚህ በቀውስ ሰዓት እንደ መውጫ መንገድ ብለው የሰለጠነና የበቃ ወይም ችግር ፈቺ ባይሆንም ወደ ሱስ አምጪ ንጥረ ነገሮችም የሚሄዱበት ሁኔታ ይኖራል ማለት ነው። እና በእነኚህ ሁሉ ምክንያቶች ኮቪድ እንግዲህ ከአእምሮ ጤና ጋር ትስስር ይኖረዋል ማለት ነው። መፍትሄ አለው። የአእምሮ መታወክ ከተከሰተ በኋላ የተለያዩ የመፍትሄ አማራጮች አሉ።
እንደ የህመሙ ሁኔታ እንደ ህመሙ አይነት እና እንዳለው ደግሞ ጫና ይወሰናል። አንዳንዴ ስሜት መታወቆች በራሳቸው ጊዜ በጊዜ ሂደት እና መረዳቶችን በመፍጠር ድጋፍ በማድረግ ማህበራዊ ድጋፎችን በማድረግ ሊቀረፉ የሚችሉ የተወሰኑ ሁኔታዎች ሊኖሩ ይችላሉ። በተለይ ግን የባህሪ ስሜትን ያሳሰብ ለውጡ ገዘፍ ብሎ የዕለት ተዕለት ህይወትን መታወክ ከጀመረ በኋላ አንዳንዴ ጭንቀቱ ቢኖርም አትጨነቅ ብለን የሚጠፋ አይሆንም ማለት ነው። ይዛኔ ለዚህ ህክምና ይፈልጋል። ለዛ ደግሞ የመድኃኒት ህክምናዎች አሉ። እንደ ህመሙ አይነት ይወሰናል። ያ መሆን ያለበት በባለሙያ ነው፣ በአእምሮ ጤና ባለሙያ። እነዚህ መድኃኒቶችን በመጠቀም ችግሩን መፍታት ይቻላል። ሌላው ደግሞ የንግግር ህክምና አለ። ሁሉም በመድኃኒት ላይሆን ይችላል። ሁለቱን አንድ ላይ አድርገን ልናክም እንችላለን። ስለዚህ በንግግር ህክምና ለየችግሮቹ በሚሆን ሁኔታ ያሉ ጥናታዊ ውጤቶች ስላሉ ያንን ማድረግ ይችላል። ስለዚህ በንግግር ሊታከም ይችላል፣ በመድኃኒት ሊታከም ይችላል። ይህንን ግን የሚወስነው ያው ባለሙያው ችግሩን ካጠራ በኋላ መፍትሄውን ከታካሚው ጋር ሆኖ በጋራ መከወን ይቻላል ማለት ነው። ፋሚ ለምን ቆየሽ? በኮቪድ-19 ምክንያት በጤና ተቋማት መውለድ ፈርቺ ነው። አትፍሪ፣ ጤና ተቋማት እናቶችን ለማገልገል አስፈላጊውን ጥንቃቄ ሁሉ አድርገዋል። ልጅሽ ከጥቂት ደቂቃዎች በኋላ የዚችን ዓለም ብርሃን ያያል። አንቺም በሰላም ትገላገያለሽ። ሚድዋይፍ እመቤት፣ በሰላም እንድገላገል ስለረዳችሁኝ አመሰግናለሁ። የለይቶ ማቆያ ማዕከል የኮሮና ወረርሽኝን ለመከላከልና ለመቆጣጠር ወሳኝ ሚና የመጫወቱን ያህል በማህበረሰቡ ዘንድ በቂ ግንዛቤ አልተያዘበትም። አይዞሌሽን ማዕከል ወይንም ደግሞ ለይቶ ማቆያ ወይንም ደግሞ ለይቶ ማከሚያ ምንለው ተቋም በሁለት ይከፈላል። አንደኛው ምልክት ያላቸው ወይንም ደግሞ በሌላ ህመም የታመሙ ወይንም ደግሞ በጽኑም የታመሙ ሰዎች ሊሆኑ ይችላሉ። ጤና ተቋም የግል ጤና ተቋም የመንግስት ጤና ተቋም ለህክምና በሄዱበት ሰዓት ቢጠረጠሩ ይሄ ኮሮና ሊሆን ይችላል፣ ትኩሳት አላቸው፣ ሳል አላቸው፣ ሌሎችም የትንፋሽ መቆራረጥና ሌሎች ምልክቶች ስላላቸው ይሄን ቢመረመርልኝ ብሎ ሐኪሙ ኢሹ ካረገ ከጠየቀ ወደ ለይቶ ማከሚያ ይገባሉ ማለት ነው። ሁለተኛ ለይቶ ማቆያ ምንለው ወይንም አይዞሌሽን ሴንተር ሆኖ ህክምና ሳይፈልጉ ነገር ግን ቀጥታ በሽታው ከነበረበት ሰው ጋር ቀጥታ ኮንታክት ያላቸው ግን ምንም ምልክት የሌላቸው ሰዎች አስገብተ ክትትል እያረካቸው ከተወሰነ ቀን በኋላ ምርመራ የምታረግላቸው ሰዎች ወይ ደግሞ አይዞሌሽን ዊዛውት ሲምፕተምስ እንለዋለንኛ ወይ ደግሞ ምልክት ሳይኖራቸው ግን ለይተህ ማቆየት መከታተል ማለት ነው። በራሳቸው ፍቃድ ወደ ጤና ተቋማት ሪፖርት አድርገው ወደ ማቆያ ማዕከል የሚገቡ ሰዎች እንዳሉ ሁሉ ወደ ጤና ተቋም ለአገልግሎት ሄደው ባሳዩት ተመሳሳይ የህመም ምልክት የሚገቡም አሉ። ወደዚህ ማዕከል ለመጠቻልኩት ያው ፖዚቲቭ ከተባሉ ሰዎች ጋር ኮንታክት ስለነበረኝ ነው። ጓደኞች የገቡት መጀመሪያ ግንቦት 12 ነው፣ ፖዚቲቭ ተብለው ተረጋግጦ የገቡት ማለት ነው። ወደ የካና እሱን ስሰማ ራሴን ቼክ ለመደረግ ወደ ጳውሎስ ሄድኩኝ። እና ናሙና ሰጠሁኝ። ቀጥታ ወደ ቤት ነበር የተመለስኩትኝ። የዛን ውጤቴ ኔጌቲቭ ነበረ ሲወጣ ማለት ነው። እና ግን ናሙና የሰጠን ቀን እዛው አንድ ላይ ተነካክተን ኮንታክት ነበረን፣ እዛው ናሙና የሰጠን ጊዜ ማለት ነው ሆስፒታል ውስጥ። እና እነሱ ፖዚቲቭ ሲባሉ እኛም ድጋሜ ያው ናሙና ከሰጠን በኋላ ስለሆነ የተገናኘ ነው። ለዛ ነው ወደዚህ የመጣሁት ያው ከአውቶቡስ ተራ ጤና ጣቢያ ነው። ህክምና አጋጣሚ አሞኝ ድንገታዊ ምስያም ዝም ብሎ ሲሰማኝ ተነስቼ ሄድኩ ህክምና ማለት ነው። ህክምና የትኩና ከህክምና ትኬት አደረጉልኝ እና ከዛ በኋላ ትኩሳት ምናምን ነበረኝ። አይ በቃ ወደ ማቆያ መሄድ አለበት አሉኝ እና ወደዚያ አምቡላንስ ደውሉና ወደዚያ አስመጡኝ ማለት ነው። የአስም በሽታ ስላለብኝ
ቤተዛታ ሆስፒታል ለመታከም መጣ። እነሱም ባተነፋፈሴ ላይ ችግር መኖሩንና እንደሚያፍነኝ አይተው ወደዚህ ማዕከል በቀጥታ መጡኝ። ሰዎች ድንገት ባላሰቡትና ባልጠረጠሩት መንገድ ወደ ለይቶ ማቆያ ሲገቡ ድንጋጤ ቢፈጠርባቸው ለራሳቸውና ለቤተሰቦቻቸው ጤና ሲባል መሆኑን ደግሞ ዘግይተውም ቢሆን መረዳታቸው አይቀርም። ጓደኞች እንዳለ ዝናቸው ፋሚሊ ነው። ከፋሚሊ መለስ ማለት እኔ ተለያይቼም ስለማላቅ ሁሌም አንድ ላይ ስለምንኖር በጣም ከባድ ነው። በጣም ማለት ነው ግን እኔም ማላፊነት ስላለብኝ ነው ደዚህ የመጣሁት። እኔ እዛ ብሆን ውጤቴን ስለማላቀው ብዙ ሰዎችን እንትልል ይችላል። ስለዚህ ራሴን ማግለል ስላለብኝ ነው ደዚህ የመጣሁት። ስሜቱ እሱ ነበር። ምንም ስሜት አይደለም። እንደ ቤት አይሆንልህም። ሁሉም ነገር እንደ ፋሚሊ ጋር እንዳለው ነገር አይሆንልህም። ግን እኔ ያለሁት እዚህ ለነሱ ስለሆነ ያው ነገሮች እስከሚያልፉ ድረስ ወጥቶ ለኔ እኔ ማና ያ ጤና ባለሙያዎቹ ና ሲሉኝ ሊያከሙኝ መስሎኝ ነበር። ወደዚህ ማዕከል ይዘውኝ ሲመጡ ግን በጣም ነበር ያዘንኩት። በዚህም የተነሳ ራሴን ለመጉዳትም አስቤ ነበር። እየቆየው ግን ማዕከሉ ጠቀሜታ እንዳለው ተረዳሁ። ቢሆንም ባለቤቴ ብቻዋን ልጆች ይዛ መጨነቋ ግን አሳስቦኛል። የመጣብኝማ ድንጋጤ ነው። ባቀኔ ባካ በዚህ ዓለም አልፍ ያለው ቢሆን ያስብኩት ምክንያቱም በሽታው ከፍተኛ ስለሆነ ማለት የተሰማኝ ብቻዬን ተሰምቶኛል። ምሳሌ ከቤተሰብ ተለይቼ እስካሁን ሲቆይ ብቻዬን ተሰምቶኛል። ግን ሲሰማኝ ደግሞ በአንድ በኩል ደግሞ ደስታዬ ማለ ከነሱ ጋር ቢሆን ወይ የኔ ያለኝን ሁኔታ አላወቁትም ነበር። ወደ ለይቶ ማቆያ ማዕከሉ የሚገቡ ሰዎች በተቻለ መጠን ራሳቸውን ለይተው መቀመጥ እንዳለባቸው ቢነገርም አሁንም ድረስ ግን ችግሩ አልተቀረፈም። በእኛ ስነዝ አንድ ላይ ተጨምሮ ምናምን ይባላል። አጋጣሚ ተረስቶ የሚጨምሩም አሉ። እሱ እንደ ራሳችን ድካም እንወስደዋለን። ከተባነው አንጻር አለመለያየታችን እንደ ራሳችን ድካም እንወስደዋለን። ለይቶ ማቆያ የገባ ሰው በተቻለ አቅም ራሱን ብቻ አግሎ መቆየት አለበት። ስለዚህ ጥያቄዎች ካሉት ኮንሰርኖች ካሉት የጤና ባለሙያ ማነጋገር ያው ጤና ለይቶ ማቆያዎቹ በሙሉ በጤና ባለሙያ ነው ሊድ የሚደረጉ ሐኪሞች አሉ። እነሱን ማማከር በጣም ጥሩ ነው። ሁለተኛ ለይቶ ማቆያ ውስጥ ሆነን የትኛው አይነት ምልክት ምናሳይ ከሆነ ይሄ ሊታይ የማይችል ምልክት የመድከም የምንድነው የሰውነት ጡንቻዎች መታመም እናዛይ ምልክት ቶሎ ለጤና ባለሙያዎች ሪፖርት ማድረግ ያስፈልጋል። አሁን አንዳንዴ መደበቅ አይነት ነገር እናያለን። ሶስተኛው እንግዲህ ይሄ ለይቶ ማቆያ የገባ ሰው ሳምፕል ተወስዶ ሬጉላርሊ ቼክ መደረግ አለበት። አይደለም ያው እየተመረመረ ነው የሚቆየው። በአንድ ጊዜ አይደለም ኔጌቲቭ ናቸው ተብሎ የሚወጣ ሁለት ሶስቴ ሊመረመሩ ይችላሉ። ስለዚህ ሳምፕል ለመውሰድ ናሙና ለመውሰድ ለሚመጡ ባለሙያዎቹ መተባበር ናሙናው በደንብ መስጠት ያስፈልጋል። ስለዚህ ይሄም አንዳንድ ጊዜ ያስቸግራሉ። ትናንትና ሰጥቻለሁ ዛሬ አልሰጥም እንደዚህ የማለት ነገሮች ስላሉ ይሄንም ማድረግ የሌለብን ነው ማለት ነው። ሳምፕል መስጠት ለራሳችን እንደሆነ እንዲታወቅ ነው። ሶስተኛ ማድረግ የሌለብን እንግዲህ ለይቶ ማቆያ ስንገባ አንደኛ ዋናው አላማው ምንድነው? ቤተሰባችን ከዚህ ለመጠበቅ አካባቢያችን ከዚህ ለመጠበቅ ነው አይደለም? ስለዚህ ለይቶ ማቆያ በገባንበት ሁኔታ ቤተሰብ መጥቶ እንዲጠይቀን ከነሱ ጋር ኢንተራክት እንድንገናኝ በጣም የሚፈልጉ ሰዎች አሉ። የሚከራከሩ፣ የሚጨቃጨቁ፣ የሚጣሉ ሰዎች ሁላሉ እዛ ከጤና ባለሙያ ይህን ማድረግ የለብንም። ለይቶ ማቆያ የገባንበት ምክንያት ቤተሰቦቻችንን ለመጠበቅ እኛንም ራሳችንም ለመጠበቅ ጭምር ነው እና እሱንም የለይቶ ማቆያው ገብተው ጊዜያቸው ጨርሰው ተመርምረው እስከሚወጡ ድረስ በትዕግስት ከባድ ሊሆን ይችላል አንደርስታንድ አደርጋለሁ፣ ግን በትዕግስት መጠበቅ ይኖርባቸዋል። መሰለኝ እነዚህ ነገሮች ባናደርግ እጅጉን ይጠበቃል። እና ደግሞ ፊት እንደተናገርኩት እዛ ማቆያ ውስጥ ባለንበት ሰዓት በተቻለ አቅም አሁን ያልኩህን የአካላዊ መራራቅን፣ እጅ መታጠብ፣ ሌሎች የንጽህና ጉዳዮችን መጠበቅን፣ አፍና አፍንጫን በደንብ መሸፈንን ሁልጊዜ መርሳት የሌለብን ነው። ይሄ ከወጣን በኋላ የሚቀጥል ነው። በተለይ ደግሞ ማቆያ ውስጥ ሆነን ሌሎች ክፍሎች ውስጥ ያሉ ሰዎች ስታተሳቸውን አናውቅም። ስለዚህ ራሳችንን መጠበቅ አለብን፣ እነሱንም መጠበቅ አለብን ማለት ነው። እና እነዚህ ነገሮች እንግዲህ እዛ ውስጥ እንዲደረጉ የሚጠበቁ ናቸው። ፕራይቬት ሆስፒታሎች ላይ ሰሞኑን ስብሰባ ነበረ። እነሱ ያነሱት አንድ ጥያቄ ይጠረጠራል፣ ከዛ ሊመረመሩት ያስቀምጡታል። ልክ አራርቲ ቲም ተደውሎ ሊመጣ ሲል
አምልጦ ለመውጣት ሙከራ ሲያደርግ በፖሊስ ሁላ ያዝነው ሰው አለና ይሄ ሰው እንደው ወጥቶ ቢኖርበት ምን ማለት ነው ነው ያቂው እንደው ልጆቻችን ቤተሰቦቻችን አባትናቶቻችን ለዚህ አደጋ ለማጋለጥ ስታሚናው አለን ወይ አቅሙ አለን ትክክል አይደለም ማህበረሰቡ ለአደጋ ለማጋለጥ መፈለግ ወይ ደሞ መፈለግ ነው ለማለት ራሱ ከበጣም ከባድ ነው ይሄ ትክክል አይደለም ስለዚህ መመርመር ተመርምረን ቶሎ ተመርምረን እንኳን በሽታው እንዳለብን ከታወቀ ቶሎ ታክመን ቶሎ አገግመን ለመውጣት እድል ይሰጣል ሁለተኛ ደግሞ ከሌለብንም እርግጠኞች እንሆናለን አትሊስት ሳል ቢኖረን ትኩሳት ቢኖረን ሌላ በሽታ ምልክት ነው ብለን እርግጠኛ እንሆናለን ለራሳችንም ማለት ነውና አንዳንድ ጊዜ ለመመርመር ፍላጎት ያለ ማሳየት ወደ ለይቶ ማቆያ ላለመግባት ለማምለጥ መሞከር አይነት ስሜቶች አይተናል ከዚህ በፊት እነዚህም ነገሮች ህብረተሰባችን ቢያሻ የኮሮና በሽታ ይገኝባቸዋል ተብሎ የሚገመቱ ሰዎችን ለይቶ ለመመርመርና ፈጥኖ ለማከም የለይቶ ማቆያ ማዕከል ፋይዳው ከፍተኛ ነው። የዓለም ጤና ድርጅትም ሌላም እንግዲህ ሳይንቲፊካሊ ይሄን የሚከታተሉ ድርጅቶች የሚያወጣቸው ማረግ ያለባቸው ዋናው ነገር ይላል መርምር ለይተ አቆይን አክም ሶ እንግዲህ አንድ አገር ይሄን በሽታ መቆጣጠር የምትችለው አንደኛው የሚጠረጠሩ ሰዎች ምልክት ያሳዩ የሚችሉ ሰዎች ለይተ ስታመጣቸው ነው እነሱ መለየት ስትችል ነው የለየሃቸው ሰዎች መመርመር ስትችል ነው መርምረህ ደግሞ በሽታ ያለባቸው ሰዎች አክመህ አገግሞ መውጣት ስትችል ይሄ ማድረግ ስትችል ነው ይሄን በሽታ በፍጥነት እንዳይዛመት የሚጠበቀውን አክል ጉዳት እንዳያመጣ ማቆም ይችላል ስለዚህ እነዚህ ለይቶ ማቆያዎች የመጀመሪያው ስራቸው ሊጠረጠር የሚችል ሰው በሽታ ሊኖርበት የሚችል ሰው ይሄን ቫይረስ ይዝ የሚችል ሰው ቶሎ ብለን ለይተ መታቆይበት ቦታ ስለ በሽታው መተላለፊያና መከላከያ መንገዶች ግንዛቤ ለመፍጠር ጥረት ቢደረግም በህብረተሰቡ ዘንድ የሚታየው መዘናጋትና ግዴለሽነት ግን ዋጋ እንዳያስከፍል ስጋት ሆኗል። የዛሬውን ፕሮግራማችንን የምናጠቃልለውም መልእክቶችን በማስተላለፍ ይሆናል። ሰላም። ግዴለሽ እንዳይሆኑ እና በቃ ስለ በሽታው ያላቸውና ዌርነስ በየለቱ ቢያሳድጉ አሪፍ ነው ብያስባለሁ። እኛ እዚህ ያለነው ግዴለሽ ስለነበረ ነው። ማለት ስለምንጫባበት ምናምን የተባለውን በሚዲያ የሚነገሩት ነገሮች ባለመስማታችን ነው። እሱን ተግባራዊ ቢያረጉ ላን ግብግብ መፍጠር የለባቸው። ማንኛውም ሰው የለብኝም ማለት አይችልም። የለብኝም የሚለው መቼ ነው? እዚህ ገብቶ ተመርምሮ ውጤቱን አይቶ ሲወጣ ብቻ። ከወጣ ሌላውን ትምህርት ሊያስተምር አሁን እኔ የለብኝም ከዛ እኔ ዝም ቢሄድ ተጎደው እንጂ የተረፍኩ ነገር የለም። ይሄን በሽታ የሚታሰውን ያክል አደጋ እንዳያመጣ መዛመቱ ማቆም የምንችለው ብቻኛው አማራጭ አንድ ነገር ነው። ስለዚህ ያ ነገር ምንድነው? መተባበር መቻል ነው። መደማመጥ መቻል ነው። መተጋገዝ መቻል። ይሄ ማለት መተባበር ስንል የጤና ተቋም የጤና ባለሙያ የጤና ሴክተር ለሚሰራ ሰውና ማህበረሰባችን በጤና ባለሙያና በጤና ማለያ ማሐከል በእነዚህ ለይቶ ማቆያ በሚገቡና በያክማቸው ጤና ባለሙያዎችና በማህበረሰቡ ማሐከል መተባበር መቻል ነው። ጥላሁን ይባላል። የግር ጉዳት ስላለብኝ ሁለት ክራንች ተጠቅማለሁ። እጅን በትክክል ማጽዳት ኮሮና ቫይረስን ለመከላከል ዋነኛው መንገድ። በእንቅስቃሴ ወቅት ከሌላው በተለየ ለብዙ ንክኪ ቅርብ ነኝ። በመሆኑም እጄን በተደጋጋሚ እታጠባለሁ። በምታጠብበት ወቅት መጀመሪያ መታጠቢያ ቦታዎች ምቹ መሆናቸውን አረጋግጣለሁ። እጄን ብቻ ሳይሆን የምጠቀምበትም የአካል ድጋፍ በተደጋጋሚ አጸዳለሁ። እጄን በተገቢው መንገድ በመታጠብ ኮሮና ቫይረስን እከላከላለሁ። የተወለድኩት ዛይ ነው። ዛይ ተወለድኩኝ። ከዛ በኋላ ያው ነርሲንግ ተማርኩት ደሴ ነው። ደሴ ነርሲንግ አልካን ትምህርት ቤት ተማርኩኝ። ከዛ በኋላ ልክ ተመርቄ እንደጨረስኩኝ ወደ አዲስ አበባ መጣ። ከዛ እዚ ያው ስራ ክሊኒክ ውስጥ ገባው ሰራው። ከዛ በኋላ እዚ ተወዳድሬ ገባው እዚ ድልፍሬ ጤና ጣቢያ
ከ2006 ዓ.ም ጀምሮ ስራ ጀምሬያለሁ። ከዛ ትምህርቴን አሻሽዬ አሁን ሄልዝ ኦፊሰር ነኝ። ህብረተሰቡን በማገልገል ዙሪያ ላይ ያማከለ ስለሆነ በቃ ደስ የሚል የሆነ የመንፈስ እርካታ አለው። በጤና ዙሪያ ስትሰራ ማለት ነው። ያው ሪስክ ይኖራል። ያንን ሪስክ ደግሞ ያው ጥንቃቄ እያደረክ ህብረተሰብን ማገልገል በጣም ደስ ይላል። መጀመሪያ ላይ ያው ኮቪድ ኢትዮጵያ ውስጥ ገባ ሲባል ህብረተሰቡ በጣም ፈርቶ ነበረ። ፈርስት ራውንድ ላይ እኛም ቤት ለቤት በምንሄድበት ሰዓት ህብረተሰቡ ላይ ያለውን ምልክቶች ከታዩ ቴምፕሬቸር እንለካለን። ለምሳሌ ሳል፣ ትኩሳት፣ የመተንፈስ ችግር፣ የጉሮሮ ህመም የመሳሰሉ ምልክቶች ካሉ ልየታ እየሰራን ነበረ። እያንዳንዱ ቤት እያንኳኳን ፈርስት ራውንድ ላይ በቃ ሰውም በጣም ፈርቶ ነበረ። ሰከንድ ራውንድ ላይም ልክ እንደዛው ነው። ግን በቴክኖሎጂ ተደግፎ በታብሌት ነው የሰራ ነው። እያንዳንዱን ቤት ትክክለኛ እያንዳንዱ ቤት ደርሰን እያንዳንዱም ቤት ውስጥ አንድ ሰው ብቻ ሳይሆን ቤት ውስጥ ያለውን ሰው ሁሉ ሙቀት እየለካን ምልክቶቹ መኖራቸውን ቼክ እያደረግን መዘናጋቱም አልነበረም። ሰውም ቤቱ ተቀምጦ ራሱን እየጠበቀ ነበር። %80 ምልክቱን ሳያሳዩ ሰዎች ሊያዙ ይችላሉ። 20% ደግሞ ምልክቱን ሊያሳዩ ይችላሉ። አሁን ከባዱ ማለት ልንለየው የሚከብደን ነገር አሁን በሙቀት ብቻ ያንን ነገር ምልክት የሌላቸውን ሰዎች ማግኘት አችልም፣ ሳምፕል ወስዶ ቼክ አልተደረገ በስተቀር ማለት ነው። ስለዚህ አሁን እኛ ቤት ለቤት አሰሳ በምንሰራበት ጊዜ ብዙ ምልክት ያለባቸውን ሰዎች አላገኘንም። እንደኛ እንደኔ ሳይት ማለት ነው። እኔ ሳይት ላይ ፖዘቲቭ ተገኝቷል። 2 ፖዘቲቭ ማቃቸው ተገኝተዋል። እነሱም ምልክቱን አላሳዩም፣ ምንም ምልክት የላቸውም። ያው በምርመራ አረጋግጠው ነው ፖዘቲቭ መሆናቸው የታወቀ። ሁሉንም ቤት አዳርሰናል። ፈርስት ራውንድ ላይ ይሄ ነገር የተፈጠረው ሰከንድ ራውንድ ላይ በምንሰራበት ሰዓት ነው ይሄ የተነገረን ማለት ነው። እኛ አግኝተናቸው ሳይሆን እራሳቸው ምርመራውን አድርገው በራሳቸው ማለት ነው። ከዛ በኋላ ከክፍለ ከተማ ተነግሮን ነው እኛ ያወቅናቸው ማለት ነው። ማህበረሰቡ በጣም ማለት ተቀባይነት አላቸው። በተለይ ፈርስት ራውንድ ላይ፣ ሰከንድ ራውንድ ላይ፣ አሁን ደግሞ ሰርድ ራውንድ ጀምረናል። እንደኛ ወረዳ ሰርድ ራውንድ ጀምረናል። አሁን ላይ ግን እንደ ፈርስት እና ሰከንድ ራውንድ ላይ አይደሉም። ምክንያቱም አንዱን ቤት አንኳኩተን ሌላውን ቤት በምናንኳኳበት ሰዓት ህብረተሰቡ የሆነ በሩን ራሱ በጨርቅ ምናምናም እንትን ብሎ ነው እንዳይነካበት ይፈልጋል ሰው ማለት ነው። እና በቃ ብዙ ጊዜ ሙቀት ተለክተናል፣ ብዙ ጊዜ እንደዚህ ግንዛቤውን አግኝተናል፣ ሁሉንም እናውቃለን። ስለዚህ በቃችሁ ምናምን ሁሉ ይላሉ። ትላንትናም ከትላንት ወዲያም ስንሄድ ማለት ነው ፈርስት ላይ እና ሰከንድ ራውንድ ላይ በጣም ነው ተቀባይነት የነበረው። አዲስም ስለሆነ ኢንፎርሜሽን ይፈልጋሉ፣ እነሱ ትምህርቱን ማግኘት ይፈልጋሉ። እና አሁን ላይ ደግሞ ትንሽ እንትን ብሏል። ያው ከፍ እያለ ነው፣ ግን ሰውም እየተዘናጋ ነው። እንደዚህ ምልክት የለውም ምናምን ሲባልም ይመስለኛል እየተዘናጋ ነው ሰው። ግን አሁንም ጥንቃቄ ማድረግ ጥሩ ነው፣ ምክንያቱም በሽታው በቀላሉ የሚተላለፍ ነው። ስለዚህ ጥንቃቄ ማድረግ በጣም አስፈላጊ ነው።